የፌደራልና የአዲስ አበባ ፖሊስ ኮሚሽን የምርመራ ቡድን አቶ በቀለ ገርባ በተጠረጠሩበት ወንጀል ሲያካሂድ የቆየውን ምርመራ ማጠናቀቁን ገለጸ። የምርመራ ቡድኑ ምርመራው መጠናቀቁን ተከትሎ የጊዜ ቀጠሮ መዝገቡ ተዘግቶ ጉዳዩ ለቀዳሚ ምርመራ ችሎት እንዲመራለት የፌደራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ጠይቋል። የችሎት ውሎ የተከታተለው ሪፖርተራችን ጥላውን ካሳ ተከታዩን አዘጋጅቷል። የፌደራልና የአዲስ አበባ ፖሊስ ኮሚሽን የወንጀል ምርመራ ቡድን በተሰጠው የምርመራ ጊዜ ያከናወናቸውን ተግባራት ለፌደራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት አቅርቧል። ተጠርጣሪው አቶ በቀለ ገርባ የድምጻዊ ሀጫሉ አስክሬን ወደ አምቦ እንዳይሄድ ትእዛዝ መስጠታቸውን ብሎም አስክሬን ወደ አዲስ አበባ እንዲመለስ የእርሳቸውን አስተዋጽኦ ተከትሎ ሁከትና ብጥብጥ ስለመፈጠሩ በማስረጃ አረጋግጫለሁ ብሏል። የምርመራ ቡድኑ በተሰጠው የጊዜ ቀጠሮ አስክሬኑ ወደ አዲስ አበባ ተመልሶ 10 ቀን ተለቅሶ ከየቦታው በእርሳቸው ጥሪ የሚሰባሰብ ቡድን የሚኒሊክን ሐውልት እንዲያፈርስና በመጨረሻ ቤተ መንግስቱን መቆጣጠር የሚል ዓላማ ያለው መልእክት ስለማስተላለፋቸው በተሰጠኝ የምርመራ ጊዜ ሰርቻለሁ ብሏል። የምርመራ ቡድኑ በሻሸመኔ አካባቢ ስልክ ደውለው አሁን ያለውን መንግስት መጣል አለብንና የብሔርና የሃይማኖት ግጭት ቀስቃሽ የስልክ መልእክት ስለማስተላለፋቸው በሰበሰብኩት መረጃ ደርሼበታለሁ ብሏል። የምርመራ ቡድኑ በአዲስ አበባና በሻሸመኔ ሰኔ 23ና 24 ተቀስቅሶ በነበረው ግጭት በትራንስፖርት ዘርፍ የደረሰውን ጉዳት በተመለከተም ከትራንስፖርት ሚኒስቴር ባለ 45 ገጽ መረጃ መቀበሉን ገልጿል። የምርመራ ቡድኑ ከተጠርጣሪው የተገኙ ሁለት ሽጉጦች ህገወጥ መሆናቸውንም በተሰጠኝ የምርመራ ጊዜ አረጋግጫለሁ ብሏል። ፖሊስ በእርሳቸው ትእዛዝ ከሚንቀሳቀሰው ቡድን የተገኙ 7 ሽጉጦችን በፎረንሲክ ምርመራ የፋብሪካ መለያ ቁጥራቸው ተነስቶ ሌላ ቁጥር እንደተደረገባቸውም ታውቋል ብሏል። የምርመራ ቡድኑም እነዚህ የወንጀል ድርጊቶች መፈጸማቸውን የሚያረጋግጡ የ27 ምስክሮችን ቃል መቀበሉንም ቡድኑ ለፍርድ ቤት አብራርቷል። የምርመራ ቡድኑ በተሰጠው ጊዜ የምርመራ ስራውን ሙሉ በሙሉ በማጠናቀቁ መዝገቡን ለአቃቢ ህግ ማስተላለፉን ተከትሎ አቃቢ ህግ የቀዳሚ ምርመራ ፋይል በሌላ ችሎት ማስከፈቱም ተገልጿል። በመሆኑም ይህ የጊዜ ቀጠሮ መዝገብ ተዘግቶ ጉዳዩ ወደ ቀዳሚ ምርመራ ችሎት እንዲመራለት አቃቢ ህግ ፍርድ ቤቱን ጠይቋል። የቀዳሚ ምርመራ ህግ በስነስርዓት ህጉ አቃቢ ህግ የሚወስንበት ሲሆን ውንብድናና ግድያ ሲሆን በዚህ ስነስርዓት መሰረት በአስገዳጅነት ይፈጽማል። ሊጠፋ ወይም ሊበላሽ የሚችል ማስረጃ የሚቆይበት ሂደት መሆኑንም የስነስርዓት ህጉ ያትታል። የተመረጡ ምስክሮች በጤናና በተለያዩ ምክንያቶች በመደበኛ ችሎት ተገኝተው የምስክርነት ቃላቸውን መስጠት ካልቻሉ በቀዳሚ ምርመራ ችሎት ሂደቱ ጠበቆችና አቃቢ ህግ በተገኙበት በሚደረግ ክርክር ይከናወናል። እነዚህ የተመረጡ ምስክሮች ጊዜውና ሁኔታው ከፈቀደላቸው መደበኛ ክስ ሲከፈት ፍርድ ቤት ቀርበው የምስክርነት ቃላቸውን ዳግም የሚሰጡ ሲሆን በጤና በስራና በተለያዩ ምክንያቶች በአካባቢ የማይገኙ ከሆነ በቀዳሚ ምርመራ የሰጡት ቃላቸውን በፍርድ ቤት ይያዝላቸዋል። በመሆኑም አቃቢ ህግ የፖሊስን ምርመራ መዝገብ መርምሮ አቶ በቀለ ገርባ የእርስ በርስ ግጭት መቀስቀስና በሌሎች ጉዳዮች ሊከሰሱ የሚችሉበትን ማረጋገጫ በማግኘቱ የቀዳሚ ምርመራ ፋይል ማስከፈቱንም በችሎቱ የተገኙ አቃቢያን ህግ አብራርተዋል። ይህ የቀዳሚ ምርመራ ፋይል በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ተከፍቶ ለሐምሌ 30/2012 መቀጠሩም ተገልጿል። የተጠርጣሪው አቶ በቀለ ገርባ 6ቱም ጠበቆች ደንበኛችን የፈጸሙት ወንጀል በግልጽ ተለይቶ አልተቀመጠም ብሏል። ፍርድ ቤቱም አቶ በቀለ ፈጽሞታል በተባለ ወንጀል ላይ የፖሊስን የምርመራ መዝገብ እንዲመረምርልን በማለት ጠይቋል። አቶ በቀለም በግላቸው የፈጸምኩት ወንጀል የለም፣ የፖለቲካ መሪ ነኝ እንጂ የምመራው ሰራዊት የለም። በመሆኑም ከፖለቲካ እንድርቅ የተደረገብኝ ውጥን በመሆኑ ፍርድ ቤቱ ይህንን ተመልክቶ የዋስ መብቴን እንዲያስጠብቅልኝ በማለት አመልክቷል። አቃቤ ህግ የተጠርጣሪ ጠበቆች እንደሚሉት ሳይሆን አቶ በቀለ በስልክ ልውውጥና በተለያዩ መንገዶች ስለፈጸሙት ወንጀል በቂ መረጃ መገኘቱንና ይህን መረጃ በጊዜ ቀጠሮ ችሎት ሳይሆን በመደበኛ ችሎት በክርክር ሂደት የሚቀርብ ይሆናል ብለዋል። በመሆኑም አቶ በቀለ ገርባ የተጠረጠሩበት ወንጀል ሞት ያስከተለና ከባድ በመሆኑ የዋስትና መብት ጥያቄያቸው ውድቅ ይደረጉ ማለት አቃቢያን ህጉ አመልክተዋል። የግራ ቀኙን ክርክር የሰማው ችሎቱ የምርመራ መዝገቡን ተመልክቶ ተገቢውን ትእዛዝ ለመስጠት ለነገ ሐምሌ 29/2012 ዓ.ም ተለዋጭ ቀጠሮ ይዟል። እነ ጀዋር መሐመድን ጨምሮ በ14 ሰዎች ላይ በተመሳሳይ መንገድ የቀዳሚ ምርመራ ፋይል መከፈቱንም ከአቃቢ ህግ ማግኘት ችለናል።